ኢትዮጵያዊነት ፍቅር ነው የሚለውን ትልቅ ዓላማ የነገበው በአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የሚመራው ቡድን በሀርቡና ኮምቦልቻ የማርች ቀያሪዎቹና የምድር ድሮን የሆኑ የልዩ ዘመቻ ኃይል ኮማንዶዎችና አየር ወለዶችን ጎብኝቷል። ልዑኩ ጀግናውና አይበግረው የደቡብ እዝ የመከላከያ ሰራዊት ተባለ የተሰሩትን ገድልና ውለታ በግንባር በመገኘት ለእነርሱ ያለውን ክብር ገልጿል። የከተማዋን ባለሀብቶችና አመራሮችን ያካትተው በከንቲባ የሚመራው ቡድን 70 ሚሊዮን ብር ግምት ያላቸው የሰንጋበሪ የምግብ የአልባሳትና የንጽህና መጠበቂያ ቁሳቁሶችን ለሰራዊቱ አስረክቧል። የአዲስ አበባ ከተማ መጋቢ እናቶችም በየትምህርት ቤቶቹ ከሚያደርጉት ምገባ በተጨማሪ ግንባር ድረስ ተጉዘው ለሰራዊቱ የምሳ ግብዣም አድርገዋል። በዚህ የድጋፍ ርክክብ ስነ ስርዓት ላይ የአስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ጀግናው የኢትዮጵያ ሰራዊት ጦርነት ባህላዊ ጨዋታችን ነው ያለውን የጥፋት ኃይሎች አከርካሪ በመስበር አይነተኛ ሚና መጫወቱን ተናግሯል። በእናንተ መካከል ዛሬ እዚህ ቆሜ መናገር በመቻሌ ታላቅ ክብርና ኩራት ይሰማኛል። እናንተ ጦርነት ባህላዊ ጨዋታችን ነው እያሉ በእብሪት ሲያቅራሩ የኖሩትን ያሳፈራችሁ፣ አከርካሪውን የሰበራችሁ እናንተ የኢትዮጵያ የቁርጥ ቀን ልጆች እጅግ ኮርተንባችኋል። ወይዘሮ አዳነች የሰራዊቱ ጀግንነት በደማቅ ታሪክ ተጽፎ ለትውልድ የሚሸጋገር ነው ብሏል። በንግግራቸውም ሰራዊቱ የህወሓት የሽብር ቡድኖች ብቻ ሳይሆን የሚጋልቡትን ሁሉ ያሸነፈ መሆኑን አንስቷል። እናንተ በአሸናፊነት የጻፋችሁት ታሪክ በደምና በአጥንታችሁ፣ በቆራጥነታችሁ፣ በአገር ወዳድነት ለእኛ ትውልድ አዲስ ታሪክ ጽፋችኋል። የምናወራውና የምንተርከው የምናስተምረው ከትውልድ ትውልድ የምናሸጋግረው ታሪክ በእናንተ ተጽፏልና ኮራንባችሁ። አዲስ ገድል እያስመዘገበ ለሚገኘው ለዚህ ጀግና ሰራዊት የሚደረገው ድጋፍ ተጠናክሮ ይቀጥላልን ብሏል። ወይዘሮ አዳነች እናንተ ያሸነፋችሁት የቀበራችሁት ጁንታውን ብቻ አይደለም። ጁንታውን እየጋለበ ኢትዮጵያን ለማዋረድ፣ ኢትዮጵያን አንገት ለማስደፋት፣ ኢትዮጵያን ለማሳነስ፣ ኢትዮጵያን ለመግዛት ዛሬ ከስንት ዓመት በኋላ የኢትዮጵያን ነጻነት ወደ ኋላ መልሶ በእጅ አዙር ቀኝ አገዛዝ ኢትዮጵያን ለማንበርከክ የሚሄደውን ኃይል ሁሉ ነው አከርካሪውን የሰበራችሁት። በታሪካችሁ ልትኮሩ ይገባል። የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ የህወሓት የሽብር ቡድን ለመደምሰስ በሚደረገው ጥረት ኮማንዶዎችና ሪፐብሊካን ጋርዶች ሁነኛ ሚና መጫወታቸውን ጠቅሷል። የሌሎችን የጸጥታ አካላትም ገድልን በማካተት የሽብር ቡድኑ እስከሚደመሰስ ይህ ጀግንነታዊ ተጋድሎ ተጠናክሮ ይቀጥላልን ብሏል። ሜጀር ጀነራሉ በቅርቡ የማይረሳው ጁንታ ጣርማበር በደረሰ ጊዜ የጣርማበር የነበረው የአየር ጸባይ በጣም ከፍተኛ ብርዱ የማትችል ብቻም ሳይሆን ጉሙ መሬት ላይ ደርሶ ሰራዊት በሚተኩስበት ጊዜ ጎንበስ ብሌ የጁንታውን እግር ብቻ ነው የሚታየው፣ ካልሆነ በስተቀር ሰው ማየት በማትችልበት አየር ጸባይ ውስጥ ሆኖ ውጊያውን በመቀየር የሌሎች የሰራዊታችን አባላትን ከሚገባው በላይ በደንብ በመደገፍ ድሉን እንድንቀናጅና ጁንታ አከርካሪው ተመቶ ወደ ኋላ እንዲመለስ ብቻም ሳይሆን ጁንታው ከተመለሰ በኋላ በተለያዩ መንገዶች በመሮጥ ጁንታውን ቆርጦ ወገቡ ላይ ደቡብ እዝ ከያዙት ቀጠና ጋር ለማስተሳሰር ሌትና ቀን ተጉዞ እዛ ላይ የፈጸመ ገድልና ታሪክ እዚህ እስከምንደርስ ለታሪክ የማይረሳ ውጊያ ማርሽ ቀያሪዎችና የመሬት ላይ ድሮኖች ተብሎ ቢሰየሙ ምንም አይቆጫቸው።